እዚህ ቪዲዮ ላይ ይዥላችሁ የቀረብኩት ኢሜጅ ፎርሜሽን ባይ ኮንኬቭ ሚረር የሚል ነው ያ ማለት በስጉድ መስታወት ውስጥ የሚፈጠር ምስል ምን ይመስላል የሚለው ነገር በደንብ አርግን እናያለን ማለት ነው እንደሚታወቀው እንግዲህ ስለ ሚረር ስናወራ ፕሌን ሚረር ሊኖረን ይችላል ወይም ደግሞ ከርቭድ የሆነ ሚረር ሊኖረን ይችላል ከርቭድ ሚረር ውስጥ እንግዲህ ኮንኬቭ እና ኮንቬክስ የምንላቸው ሁለት አይነት መስታወት አይነቶች ሊኖሩን ይችላሉ እንግዲህ ስርጉድ ጉድ መስታወት ወይም ደግሞ ኮንኬቭ ሚረር የምንላቸው ልክ እንደዚህ ከውስጣቸው በኩል የምናያቸው ሲሆን ወይም ደግሞ ከውስጣቸው በኩል የመስታወትነት ቅርጽ ኑሯቸው ከውስጥ በኩል ምስል ሲፈጠር ሲሆን ከዛ ውጭ ደግሞ ኮንቬክስ የምንለው ደግሞ ወይም ደግሞ እብጥ መስታወት ልንለው እንችላል እሱ ደግሞ ከውጭ በኩል ባለው ክፍል ልክ በዚህኛው በኩል የሚፈጠር ምስል በሚኖርበት ጊዜ ሊያሳዩ የሚችሉች ናቸው ስለዚህ እነዚህን ሌላ ቪዲዮም ላይ አይታቸኋቸው ሊሆን ይችላል ስለዚህ እዚህ ቪዲዮ ላይ በደንብ አርገን የምናየው ስለ ኮንኬቭ ወይም ደግሞ ስርጉድ መስታወት ውስጥ ሊፈጠር ስለሚችል ምስል ይሆናል ማለት ነው ስለዚህ እንግዲህ በስርጉድ መስታወት ውስጥ ምን አይነት ምስል ይፈጠራል የምትለው አንካማየታችን በፊት ሶስት ህጎች አሉ እነዚህን ሶስት ህጎች ይዘን በእነዚህ ስሪ ሩልስ ወይም ደግሞ ሶስቱ የኢሜጅ ፎርሜሽን ህጎች በመታገዝ ነው የሚሆነ ማለት ነው ምስሎችን የምንሰራቸው ስለዚህም ጋር እንደሚለምድ ነው ሩልስ ኦፍ ኢሜጅ ፎርሜሽን ይልናል ስለዚህ ምስል ለመፍጠር የሚያግዙ ህጎች ወይም ምስል በሚፈጠርበት ጊዜ ምን አይነት ህጎች ይኖራሉ የሚለውን ነገር እናያለን የመጀመሪያው ህግ ምንድነው የሚለን ሬ ኦፍ ላይት ዊች ዝ ፓራራል ቱ ፕሪንሲፓል አክሰስ አፍተር ሪፍሌክሽን ፓስስሩ ዲፎከስ ይለናል እዚህ ጋር በደንብ ተመልከቱት እንግዲህ ማንኛውም ሬይ ከፕሪንስፓል አክሲሱ ፓራላል ሆኖ ከሄደ ተንጸባርቆ በሚመለስበት ጊዜ በኦብጀክቱ ፎከስ ፖይንት ወይም ደግሞ በትክተት ነጥቧ ያ ማለት በሁለቱ በሴንተር ፖይንቱ እና በፖሉ መካከል ባለችዋ መሀል ላይ ባለችዋ ነጥብ ያልፋል ነው የሚለን ይህንን በደንብ አየት እንችላለን ለምሳሌ እዚህ ጋር ልክ መብራት አለን ልክ ይህን መብራት በምናበራበት ጊዜ ፓራራል ነው እንደምትት ከፕሪንስፓል አክሲሱ ጋር ከዛ ሄዶ ተንጸባርቆ ሲመለስ ይሄ ጨረር በየት በኩል ያልፋ ማለት ነው በፎከስ ፖ ሪንግቶ ወይም መሃል ላይ ባለችዋ ነጥብ እንደሚያልፍ ይነግረና ማለት ነው ይሄ የመጀመሪያው ህግ ነው ሁለተኛው ህግ ደግሞ ምን ይለናል the ray passing through the center of is ሁለተኛው ያለው ማለት ነው ኦፍ ካርቬቸሩ ሴንተር ኦፍ ሲ ማለት ነው ነጥቧ ክቡን በምንሰራበት ጊዜ የክቡ ወይም የማhall ላይ ያለችዋ ነጥብ ያለችዋ ሲ በዚህ የሚያልፍ ማንኛውም ጨረር ከመስታወቱ ጋር እየተጋጨ ሲመለስ በመጣበት መስመር ይመለሳል ነው የሚያለን ያለ ስለዚህ እዚጋ በደንብ ይታወ ለምሳሌ እንግዲህ ይው ከላይ በኩል ለዚህ ያመጣ ነው እና መብራቱ ልክ በዚህ በሴንተሩ እንዳልፍ አደረግ ነው ከዛ ልክ በሴንተሩ ካለፈ በኋል ልክ አያችሁት ሪፍሌክት አድርጎ ተመልሶ በመጣባት መንገድ ምለስ ብሎ ይሄዳል ማለት ነው በሌላም በታችን በኩል በዚህ ጋር ብታሳልፉት ዋናው በዚች በሴንተሩ አንድ ያልፍ ነው የሚጠበቀው በዚህ ብታሳልፉት የሄድና ልክ ነጥሮ ሲመለስ የመጣበት መንገድ ነው ተከትሎ የሚሄደው ማለት ነው

በፎከሱ እንዳልፍ አደረግነው ነው ከፎከሱ ፓስ ሄዶ ሪፍሌክት ካደረገ በኋላ እንደምታዩት ከማንጋ ፓራራል ሄዶ ማለት ነው ከፕሪንስፓል አክሲስ ወይም ደግሞ ከአብይ ዘንጉ ጋር ፓራራል ሆኖ ተቀመጠ ማለት ነው እዩት አሁን የመጀመሪያው ምንድን ነበረ ከፕሪንስፓል አክሴሱ ወደ መስታወቱ ሪፍሌክት እንዳደርግ ካደረግ ከሪፍሌክሽን በኋላ በፎከስ ፖይንቱ ያልፋል አለ ይህን ደግሞ ተቃራኒ ያደረግ ነው ልክ ጨረሩን በፎከስ ፖይንቱ እንዲያልፋ አደርገ ወይም ደግሞ ከዚህ በኩል በርቶ እንዲሄድ ካደረግ ነው ልክ ሪፍሌክት ካደረገ በኋላ ከመጀመሪያው ጋር ፓራራር ሆኖ ይቀመጣል ነው እያለን ያለው ስለዚህ ሁለቱ የመጀመሪያው ና ሶስተኛው ህጎች ተቃራኒ ህጎች ናቸው ማለት ነው ዋናው አቅጣጫቸው ነው የሚለያየው ማለት ነው ስለዚህ አንዱ ወደ መስታወቱ ይሄዳል ከዚ ሁለተኛ ደግሞ ሪፍሌክት አድርጎ ይመለሳል የሚለው ነገር የሚያሳዩን ሶስት ህጎች አሉ ስለዚህ እነዚህን ሶስት ህጎች በመጠቀም እንዴት አድርገን ነው የተለያየ ቦታ ላይ የሚፈጠረው ኢሜጅ እዚህ መስታወት ላይ ሲፈጠር ይህንን አይነት ቅርጽ ይኖረዋል የምንለው የሚለውን በደንብ አርገን እናያለ ማለት ነው እንግዲህ ኮንሰፕቶቹ ብዙ ነገሮች ምሯቸው ይችላሉ ነገር ግን ቪዲዮቹን ደጋግማችሁ በማየት እና ከዚህም ተጨማሪ ቪዲዮዎች ስላሉ እነዚህም ቪዲዮዎች በማየት በደንብ አርጋችሁ መረዳት ትችላላችሁ ማለት ነው አሁን ይህንን እንግዲህ አንድ ሰው አለ እዚጋ እንደምታዩት ነው ይህንን ሰው የሆነ ቦታ ላይ ይቀመጥ ይሄው ነው እዚጋ ተቀመጠ የተቀመጠበትን ቦታ ካያችሁት ምንድነው የሚ ኦብጀክት ቢዮንድ ሲ ማለት አካሉ ከሲ ወይም ደግሞ ከሴንተሩ አልፎ ነው የተቀመጠው ወደዚህ ነው ማለት ነው ወደ ውጭ ነው አያችሁት አይደለ በዚህ በስከ ግራ በኩል ነው የተቀመጠው ስለዚህ ከሴንተሩ አልፎ በስከ ግራ በኩል አንድ ኦብጀክት ቢቀመጥና እዚህ ጋር ቢሆን እንግዲህ መስታወት ነው ብያቸዋል አይደለ እንግዲህ ፕሌን ሚረር ቢሆን ኖሮ ፊት ለፊት የዚህን ሰውዬ ምስሉን በቃታ ከመስታወቱ ጀርባ በኩል ከሰውየው ጋር እኩል የሆነ ምስል ያሳየን ነበር ምናልባት ይሄንን በሌላ ቪዲዮ ላይ የታችት ይሆናል ስለ ፕሌን ሚረር ጋ የተሰራ ቪዲዮ ላይ የታችት ሊሆን ይችላል እዚህኛው ጋር ግን ካያችሁት እንግዲህ ይሄ እንደምታዩት ከርቭድ ነው መስታወቱ ከርቭድ በሚሆንበት ጊዜ ሰውየው እዚህ ጋር ቢቆም የሰውየው ምስል የት ጋር ይፈጠራል ይሄን በደንብ አድርገን እንግዲህ በደንብ ልብ በሉ ከሲ በኋላ ነው የተቀመጠ ወይም ደግሞ ከሲ በስከ ግራ በኩል ነው የተቀመጠው ማለት ነው ይህንን በደንብ አድርጋችሁ እዩት ስለዚህ ይህንን ለመስራት ምንድን ነው እናደርገው ማለት ነው ሰውየው እንግዲህ እግሩ ፕሪንስፓል አክሲሱ ላይ ነው ያለው የምስሉ ፕሪንሲፓል አክሲስ የእግሩ አቅጣጫ አይቀየርም እግሩ ምንጊዜ ቢሆን ፕሪንሲፓል አክሲሱ ሊለቅ አይችልም በዚህ በኩል የሚመጣ ላይት ምክንያቱም በሴንተሩ ካለፈ ከፕሪንስፓል አክሲስ ጋር ተጋጭቶ በዛው መስመር ስለሚመጣ እግሩ ለውጣ ያመጣ ራሱን የሰውየውን ራሱ ወይም ጭንቅላቱን ካያችሁት ይህንን እንደዚህ አይነት ጥያቄዎች ምናልባትም የተለያየ መጽሐፍ ላይ አይታችና ጥያቄ ተጠይቃችሁ የምታውቁ ከሆነ የዚህን አይነት ምስል የት ጋር ይፈጠራል ከተባለ የምናደርገው ምንድን ነው ማለት ነው ሁለት ህጎች እንጠቀማል ከሶስቱ አሁን ካየናቸው ሶስት ህጎች ሁለቱን እንጠቀማል አሁን የመጀመሪያው ምንድ ነው የሚለን ፓራራ ለምሳሌ የሰውየው መጀመሪያ ያለችው ነጥ ላይ ይህን ብትወስዱ ከሰውየው ከዚህ ጋር ፓራራ ከፕሪንስፓል አክሲሱ ጋር ፓራራል ሆኖ የሚሄድ ላይት በየት በኩል ሪፍሌክት አድርጎ የሚመለሰው ይለናል ፎከስ ፖይንት ወይም በኤፍ በሲና በፒ መካከል ያለችዋ መሃል ላይ ናት በሁለቱ እኩል ርቀት ላይ ናት የምትሆነው በሷ መሃል ላይ ይመለሳል ነው የሚለን ለምሳሌ ከሲ እስከ ያለው 10 ሴንቲሜትር ቢሆን ኤፍ የምትገኘው 5 ሴንቲሜትር ላይ ነው መሃል ላይ ነች የምትሆነው ማለት ነው ስለዚህ በዚች ፖይንት ላይ ወይም ደግሞ በጭንቅላቱ ላይ አንድ ፓራራል ሬ እንደዚህ እንዳልፍ እናደረገዋለን ፓራራል ከፕሪንስፓል አክሲሱ ከዚህ ከሆሪዞንታል ከሆነው ጋር ማለት ነው ያልፍና ልክ እዚህ ከተጋጨ በኋላ በፕሪንስፓል አክሲሱ እንዲያልፍ አድርገን እናሰምራለን ማለት ስለዚህ ነጥብ በማስመሪያችን እች እናሰምራለን ከዛ ሁለተኛው ስምን ሁለተኛው ህግ ደግሞ ምንድን ነው የሚለን አሁን በሴንተሩ በሴንተር ፖይንት በዚህ በኩል የሚያልፈው ጨረርስ ምን ይሆናል ነው የሚለን ከኦብጀክቱ ጋር ተጋጭቶ ሲመለስ በመጣበት መንገድ ይመለሳል አይደለም የሚለን ሁለተኛው ህግ ያየን ህግ ስለዚህ በሁለተኛው ህግ መሰረት እንስራ ልክ በሴንተሩ አለፈ ከዛ ከተጋጨ በኋላ ተመልሶ በሴንተሩ ይመለሳል ማለት ነው ከዛ ሁለቱ የት ጋር ተገናኙ የሚለው ነው የሰውየውን ጭንቅላት ወይም ደግሞ ይቺ ነጥብ እዚች ጋር የወሰድናት ነጥብ የሰውየው ጭንቅላት ሊያቸን ነጥብ የምንወስዳት የት ጋር እንዳረፈች የሚያሳየን ሁለቱ ኢንተርሴክት የሚያደርጉ የሚገናኙበት ቦታ ላይ ነው የት ነው የተገናኙት እዚች ቦታ ላይ ያያችኋል እቺ ብሊንክ ምታደርገው ደግሞ የቦክ ለመምትራው ቦታ ላይ ካያችኋል ያቺ ነጥብ የተፈጠረችበት ቦታ ማለት ልክ ሁለቱ ኢንተርሴክት አድርገው የሚገናኙበት ስለዚህ የመጀመሪያውን ህግና ሁለተኛውን ህግ سنጠቀም ያገኘናት ኮንሰፕት ማለት ነው እንጂ ከዛ ለክ ፖይንት ማለት የሰውዩ ጭንቅላት ተሆናል ከዛ የሰውዩ ጭንቅላት እዚህ ጋር እግሩ ላይ ይሆናል ማለት ነው ለክ እዚህ ጋር እንደዚህ ነው የሚፈጠረው መስሎ ያያችሁት ይህንን ምስል በደም ተመልከቱ እስኪ አሁን ስትመለከቱት እንግዲህ የምስሉ ባህሪ ምን ምን ይሆናል የሚለው ነገር እዚህ ጋር ነኝ አሁን ልክ ምስሉን ስናይ የምስሉ ባህሪ ወይም ደግሞ ኢሜጅ ፕሮፐርቲ እዚህ ጋር የመጀመሪያው ሪል ወይም ትክክለኛ ነው ትክክለኛ ኢሜጅ ይፈጠራል ስንል ኦብጀክቱ ሪፍሌክት አድርጎ በሚመለስበት ጊዜ ምስሉ የቀኝ እጃችሁ በቀኝ ሳይድ ነው የግራ እጃችሁ በግራ ሳይድ ነው የሚሆነ ያ ማለት ግራ እጅ ነው የሚሆነ የተፈጠረው ምስል ላይ ቀኝ እጃችሁ ደግሞ ቀኝ እጁ ነው ነው የሚፈጠረው ይህንን እንግዲህ በደንብ ለመረዳት ከፈለጋችሁ እንደዚህ አይነት ምስል ወይም ደግሞ እንደዚህ ኮንኬቭ የሆነ ሚረር የምታገኙ ከሆነ ራሳችሁ ልትሞክሩ ትችላላችሁ ማለት ነው ስለ ትክክለኛ ምስል ነው የሚሰጠን የአማላት ምስሉ የተፈጠረበት ቦታ እዚህ ጋር ይሆናል የሚለውን ነገር ያሳየናል ሁለተኛ ደግሞ ኢንቨርትድ ነው የተገለበጠ ወይም የተዘቀዘቀ ምስል ነው የሚሰጠን አሁን እዚጋ ያቸው ሰውየ እንግዲ ወደ ላይ ነው የቆሙ አደለ ነገር ግን የሚመስለ ወደታቸው የተዘቀዘቀ መስሎ ይታየናል ማለት ነው ሌላኛው ደግሞ ሳይዙን እንውሰድ ሳይዙን በምንወስድበት ጊዜ ሰውየው መጀመሪያ ከሰውየውን አሳንሶታል ወሳ ተልቆታል እዚጋ አሳንሶታል አይደለ ስለዚህ ስሞለር ዳን ኦብጀክት ነው ስለዚህ ከነበረ ኦብጀክት ወይም ደግሞ ከኛ ምስላችን ያንሳል ምስሏ ትንሽ ተሆናለች ነው ይላል ያለው ሌላኛው ደግሞ ምስሉ የትና የት ነው የተፈጠረው መካከል ነው የተፈጠረው እዚህ ጋር በሲና በኤፍ መካከል ነው የተፈጠረው ምስሉ በሁለቱ ነጥቦች በሲና በኤፍ መካከል የተፈጠረ ምስል ሆነ ማለት ከዚህ ውስጥ ሊፈጠር ይችላል ማለት ነው ኦብጀክቱ እንግዲህ ይሄ እዚህ ቦታ ላይ ተቀምጦ ያማል ከሲ አልፎ ወደ ግራ በኩል ነው የተቀመጠው ይሄ በሚሆንበት ጊዜ እንግዲህ ኦብጀክቱ ምስሉ ሊፈጠር የሚችለው መሀል ላይ ነው የሚፈጠረው ምስል በጣም ትንሽ ምስል ነው የተገለበጠ ምስል ነው ነገር ግን ሪል ምስል የምንለው ነገር መሆኑን ግን መረዳት ይኖርባቸዋል ማለት ነው ምናልባትም ሪልና ሪል እና ኢማጂነሪ የምንለው ምስል ይኖራል ሁለቱን በደንብ ስለምናያቸው አሁን ሪል የምንለው ትክክለኛ ምስል ያልኳችሁ አሁን የነገርኳቸውን ኮንሰፕት ያዙና ወደ ኢማጂነሪ በሚፈጠርበት ጊዜ ደግሞ ሌላ ጊዜ እናያለን ማለት ነው አሁን ይህንንይ ከዛ ኦብጀክቱን ደግሞ ይሄ ሰውዬ እንግዲህ ወደ ግራ በጣም እየራቀ ሲሄድ ሁን ያራቃ ያራቃቸሁ ወደኋላ ብትወስዱት ምስሉን ላሳያችሁ እናንተ በጣም እያራቃችሁ በሚትሄዱበት ሰዓት የት ጋር ሊፈጠር እንደሚችል ታዩታላችሁ ምስሉ አሁን ለምሳሌ ይህን ወሰድ ነው ምንጊዜም ቢሆን ሁለቶቹን ህጎች እንጠቀም የመጀመሪያውን አንደኛው ምንድነ የሚለን የመጀመሪያው ህግ ልክ ኦብጀክቱ ፓራላል ሆኖ ካለፈ ከፕሪንሲፓል አክሱ ጋር ፓራራል ሆኖ ካለፈ ሪፍሌክት አድርጎ ሲመለስ በምኑ ያልፋል ነው የሚለን በፕሪንሲፓል አክሱ ስለዚህ በዚች በኩል አለፈች ሁለተኛ ደግሞ ያችኑ ነጥብ በሴንተሩ በኩል እንዲያልፍ አርገን እንሰራዋል በሴንተሩ በኩል አልፎ እንዲሄድ ስናደረገው ደግሞ ተመልሶ በነበረበት ጋር ስለሚሄድ ሪፍሌክት ያደረገው መጀመሪያ በመጣበት አክሲስ ጋር ስለሚሆን ሁለቱ የሚገናኙባት ነጥብ ይች ትሆናለች አሁን ምስሉ ምን ሆነ መጀመሪያ ካየነው ምስል ሳይዙ በጣም እየቀነሰ ይመጣል እንጂ ሌላ አዲስ የተቀየረ ነገር የለውም ማለት ነው ስለዚህ ይህንን በደንብ በጣም የራቀ የራቀ ሲሄድ ከዚህ የራቀ የራቀ ሲሄድ የሚፈጠረው ምስል ትክክል ነው ኢንቨርተር የተገለበጠ ምስል ነው የሚሆነው ነገር ግን ኦብጀክቱ በጣም ያነሰ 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 ወደ ፊት ይሄዳል መጀመሪያ ከዛ ወደ ኤፍ ይሄድና በጣም የራቀ ሲሄድ ምስሉ ወደ ኤፍ ፖይንት ላይ ኦልሞስት ኤፍ ነው ፎካል ፖይንቱ ጋር ይፈጠራል ነው በሚኖርበት ጊዜ ከ መስታወቱ በጣም የራቀ በሄደ ቁጥር ምስሉ ሊፈጠር የሚችለው ኤፍ ወይም ች ፎከስ ፖንቱ ግን ያቺ ኦብጀክት በጣም ጥንጥ እየሳይዝ ይኖራታል ማለት ነው የምትፈጠሩ በጣም ትንሹና ትታያለች ማለት ነው ስለዚህ እንግዲህ በሰውየው ይህንን ካሳዩችሁ የተለያየ መጽሐፍም ላይ የምታዩት በቀስት ነው እንግዲህ ለምሳሌ ቀስ ሰውየውን ወደ ቀስትን ቀይረው እንደዚህ ይህን ሰው ሊሆን ይችላል ሻማል ሊሆን ማንኛውም ኦብጀክት ሊሆን ይችላል እንግዲህ የኦብጀክቱ ሄድ ወይም ደግሞ ከላይ በኩል ያለው ጫፉ በቀስቱ እንደምታዩት ነው ከላይ በኩል ያለው ነው ስለዚህ የተለያየ መጽሐፍም ምለስታየት በዚህ አይነት ሁኔታ ነው ሪፕሬዘንት የሚደረገው ስለዚህ ከዚህ በኋላ ልክ ሰውየ የነበረበት ምስል ማለት ይሄ ራሱ ልክ እንደ ሰውየው ውሰዱት አሁን አሁን ኦብጀክቱን አሁን ከነበረበት እስኪ ሲ ላይ ቢሆንስ ሴንተራ ላይ ቢሆንስ ምን አይነት ምስል ይፈጠራል እንግዲህ ሲ ላይ በሚቀመጥበት ጊዜ ኦብጀክቱ ዚጋ ሆነ የመጀመሪያውን ህግ አፕላይ እናደርግ ምንድነው የሚለን

በሴንተሩ ብናሳልፍ አሁን ይህንን ላይን እዚህ ጋር ይታውን ጭንቅላቱ እዚህ ጋር በሴንተሩ እንዲያልፍ ካደረግ ነው ወደ ታች ነው የሚመጣው መስታውቱን ስለማያገኝልን ሶስተኛውን ህግ እንጠቀም ሶስተኛውን ህግ ስንጠቀም ደግሞ ምንድነው የሚለን በፎካል ፖይንቱ እንዲያልፍ ብናደርገው ምን ይለናል በፎካል ፖይንቱ እንዲያልፍ ብናደርገው በፎካል ፖይንቱ የሚያልፈው ጨረር ተንጸባርቆ ሲመለስ ምን ይሆናል ነው ሚለን ከፕሪንስፓል አክሲስ ጋር ፓራላል ይሆናል አይደል ሚለን ስለዚህ ሶስተኛውን ህግ ተጠቀም ማለት ነው አሁን የመጀመሪያውንና ሶስተኛውን ህግ ተጠቀም ምናልባትም በደንብ ክሪቲካ ካልሆነላችሁና ጥሩ አንደርስታንዲንግ እንዲኖራችሁ ከፈለጋችሁ ቪዲዮውን መለስ አድርጋችሁ ፖዝ እያደረጋችሁ በደንብ ልታዩት ትችላላችሁ አሁን ይሄ የተሻለ የሚሆኑ ደግሞ ወረቀት ይዛችሁ እንደዚህ አክባችሁ ማስመሪያ ይዛችሁ ብትሰሩት ደግሞ በደንብ ክሊር ይሆንላችኋል የትኛውም አይነት ጥያቄ ላይ ቢመጣ በቀላሉ መለየት መሸምደድሉ አይጠበቅባችሁም ራሳችሁ ድሮ እያደረጋችሁ እየሰራችሁ የምታገኙት ነገር ነው የሚሆነው ስለዚህ ልክ ይህን ስናደርግ በ ፎካል ፖይንቱ እንዲልፍ ካደረግ ነው ሲመለስ ከፕሪንስፓል አክሱ ጋር ፓራራል ይሆናልል እያቸው ፓራራል ይሄዳል ከዚያ ሁለቱ ጋር ኢንተርሴክት አደረጉ ልክ በዚህ ጨረሩ ተመለሰ ሆኖ መመለስ ስላለበት ሆሪዞንታል መስመር ሆኖ ተመለሰ ሁለቱ ተገናኙ ጭንቅላቱ እዚህ እግሩ ያው የነበረበት ይሆናል ማለት ምስል ነው ይህ ምስል ባህሪው ምንድን ነው አንደኛ ኢትስ ሪል ይለናል ትክክለኛ ነው ከመጀመሪያው ጋር ተመሳሳይ ነው ኢትስ ኢንቨርትድ አይደለም የተዘቀዘቀ ነው ምንም ጥያቄ የለውም ሶስተኛው ግን የመጀመሪያው ላይ እንግዲህ ካየን ያንስ ነበር ከሲ በኋላ በሚሆን ወይም ከመስታወቱ እየራቀ ሲሄድ ምስሉ እያነሰ እንደሚል አይተን ነበር እዚህ ጋር ግን ሴም ሳይዝ አያችሁት ከኦብጀክቱ ጋር እኩል መጠን ይኖረዋል ማለት ነው እዚች ቦታ ላይ ሲሆን ከዛ ምስሉ የተፈጠረው ሴት ጋር ነው ሲ ላይ ነው አይደል የተፈጠረው አያችሁት ሴንተሩ ሴንተሩ ጋር ነው የተፈጠረው ማለት ነው እንጂ ፎካል ፖይንቱ ላይ ወይም ደግሞ በሁለቱ መካከል አይደለም ሲ ላይ ይፈጠራል ምስሉ እንግዲህ ይህን በደንብ አድርጋችሁ አንደርስታንድ ስለዚህ ይሄን ያ እንግዲህ ኦብጀክቱ ሲ ላይ ወይም ሴንተሩ ላይ በሚቆምበት ጊዜ ሊፈጠር የሚችለው ምስል ይሄ መሆኑን አየን ማለት ነው ከዛ እንግዲህ ይህንን ኦብጀክት እስኪ ደግሞ በሲ እና በኤፍ ያ በሴንተሩና በሴንተሩ እና በፎከስ ፖይንቱ መካከል ብናደርገው ደግሞ የት ጋር ሊፈጠር ይችላል አሁን ይሄንን ነው ትንሽ ጠጋ አደረግ ነው መሀል ላይ ሆነ እዚ ጋ እንግዲህ በደንብ መሀል ላይ በሚሆንበት ጊዜ ሊፈጠር የሚችለው ምስል አሁን የመጀመሪያውን ህግ ፕ ላይ በምናደረግበት ጊዜ ምንም ጥያቄ የለውም ፓራል አክሲስ ከፕሪንስፓል አክሲስ ጋር ፓራራ አድርገን ከወሰድን ሪፍሌክት አድርጎ ሲመለስ በኤፍ በኩል ኤፍን ክሮስ አድርጓት ይመለሳል ልክ ይሆናል ሁለተኛውን እኒ ደግሞ ሴንተሩን በምንሰራበት ጊዜ የሁለተኛውን ህግ እንግዲህ በደንብ አድርጋችሁ የምትመለከቱት ከሆነ ሴንተር አሁን በዚች በኩል በሚያልፍበት ሰዓት ያው ከመስታወት ውጭ ስለሚሆንብን ለእኛ ለመስራት አይመቸንም እዚጋ ሶስተኛውን ህግ እንጠቀማለን ሶስተኛውን ህግ ስንጠቀመው እንግዲህ ካያችሁ ከሲ የራቀ ሲሄድ የመጀመሪያዎቹን ሁለቱን ህጎች ተጠቀምን ከዛ በሲ ላይ ሲሆንና በሲና በኤፍ መካከል ሲሆን ደግሞ የመጀመሪያውንና ሶስተኛውን ህግ ተጠቀምን ስለዚህ ሶስተኛው ህግ ምንድነው የሚለን በፎከስ ፖይንት ወይም በዚህ በፕሪንሲፓል ፎከስ እያን በምጠራት በኤፍ በኩል ጨረር እንዳልፍ ካደረግነው ተንጸባርቆ ሲመለስ ከፕሪንሲፓል አክስ ወይም መስመሩ ጋር ፓራራል ወይም ትይዩ ሆኖ ይሄዳል ነው የሚለው ስለዚህ ይህም በምናደረግበት ጊዜ እዩት የት ጋር ተገናኙ ሁለቱ ይሄው በዚህ በኩል አድርጎ መጣና እዚህ ጋር ሲሄድ እዚች ጋር ተገናኙ ስለዚህ የዚችኛዋ የአሮ ጭንቅላት ወይም የሰውየው ጭንቅላት ች ጋር ተሆናለች ማለት ነው ከዛ ልክ ይሄ ኢሜጅ ተፈጠረ ይሄ ኢሜጅ አሁን ከመጀመሪያው ኢሜጅ ጋር ምን አይነት ልዩነትና አንድነት አለ አሁን የመጀመሪያው ይሄ ኦብጀክቱ አለን የእሱ ኢሜጅ ደግሞ ከታች የተፈጠረው ነው ምስሉ ማለት ነው አሁን በምስሉና በኦብጀክቱ መካከል ያለው ነገር ስናይ አንደኛ ሪል ነው ምንም ጥያቄ የለውም ሁለተኛ ደግሞ ኢንቨርትድ ነው ወይም ደግሞ የተዘቀዘቀ መሆን አይተናል ሳይዙስ ምን ሆነ አሁን ሳይዙ አልጨመረም አሁን ሳይዙ ትልቅ ሆነ ማለት ነው አያችሁት ስለዚህ ላርጀ ዳን ኦብጀክት አያችሁት ስለዚህ የሚፈጠረው ምስል ትልቅ ይሆናል ሌላኛው ደግሞ ምስሉ ከየት ጋር ነው የሚፈጠረው ቢዮንድ ሲ ከሲ በኋላ ነው ምስሉ ሊፈጠር የሚችለው ነው የሚለን አያችሁት ስለዚህ ኦብጀክቱን በሲና በኤፍ መካከል የምታቆሙት ከሆነ የሚፈጠረው ምስል እነዚህን አራት ነገሮችን የያዘ ይሆናል ትክክለኛ ነው ኢንቨርተር የተዘቀዘቀ ይሆናል ነገርን ከመጀመሪያው ጋር ሳይዙ ይጨምራል ከዛ በተጨማሪ ደግሞ የሚፈጠረው ምስል ከሲ በኋላ ነው የሚፈጠረው ወይ ወደ ዚኛው አቅጣጫ አሁን በዚህ ኬዝ በሰራ ነው መሰረት ወደ ግራ አቅጣጫ በኩል እንደሚፈጠራ አይተናል ማለት ነው ስለዚህ ይሄን በደም እንግዲህ ከዛ አሁን ልክ በሁለቱ መካከል ነበርው ኤፍ ላይ እናርጋው መሃል ላይ ያደረገነው ለክ እንደዚህ ለዩት እንግዲህ መሃል ላይ ያስቀመጥነው ኦብጀክቱን ኤፍ ላይ ካደረግ ነው ወይም ደግሞ በሴንተሩ እና በፕሪንሲፓሉ መካከል ላይ ያለችው ፖይንት ላይ መሀል ላይ ካደረግ እኩል ቦታ ላይ ያለችው መሀል ላይ ካደረግ ነው ግን እንግዲህ የመጀመሪያው ህግ አፕላይ እና የመጀመሪያው ህግ ምን ቢሆን አፕላይ ይደረጋል ልክ ፓራራ ሆኖ ይሄዳል ከዛ ሪፍሌክስ ሲያደርግ በኤፍ ማለፍ አለበት አይደል እንደዚህ ልክ በኤፍ በኩል ቆርጦት ያልፋል ይህም ቁጭ ብላችሁ ቤታችሁ ጋር መስራት ትችላላችሁ ከዛ ልክ ይህ ሆነ ሁለተኛው ህግ ደግሞ ምንድን ነው የሚለን ሁለተኛው ህግ ደግሞ በሴንተሩ እንዲያልፍ ብናደርገ ያው አይደል የሚለን በሴንተሩ አልፎ ወደ መስታወቱ እንደሄድ ብናደርገው ምን ይሆናል ነው የሚለን ኦብጀክቱ ልክ በሄደበት መስመር ተመልሶ ይመጣል አይደለም የሚለን ልክ ይሄን ልክ እንደዚህ ሄደ ይሄው በሴንተሩ አልፎ መጣያችሁ ስለዚህ በሴንተሩ አልፎ በሚመጣበት ጊዜ ሁለቱ ላይኖችም ሪፍሌክት ካደረጉ በኋላ የት ጋር ሊገናኙ ይችላል ይህንን እንዩት ይሄ የመጀመሪያው እንግዲህ ፓራራል ሆኖ በከፕሪንሲፓል ጋር ፓራራል ሆኖ ሄደው ሪፍሌክት አርጎ ሲመለስ በኤፍ አድርጎ በሚመጣበት ሰዓት ይሄንን መስመር ተከትሎ መጣ ሁለተኛውም ኦብጀክት ደግሞ በሴንትሮ አርጎ ይህንን ኦብጀክት እንዲነካ ከሄደ በኋላ ልክ ሪፍሌክት አርጎ ሲመለስ በየት አርጎ ሄደ በዚኛው ሄደ ሁለቱ ላይኖች ምን ሆኑ ማለት ነው ፓራራል ሆኖ የትን ቦታ ላይ ሊገናኙ ነው አይችሉም የትን ቦታ ላይ ኢንተርሴክት ሊያደረጉ አይችሉም የትም ቦታ ላይ ኢንተርሴክት የማያደረጉ ከሆነ ደግሞ ምን አይፈጠርም ማለት ነው ኢሜጅ አይፈጠርም አያቸው ስለዚህ እዚች ፕሪንስፓል አክሲሱ ላይ ያለ ኦብጀክት ወይ ደግሞ ፕሪንሲፓል አክሲሱ ላይ የምናገኛትን ፎከስ ፖንት ወይም የትክተት ነጥብ የምንላት ጋር የተፈጠረ ኦብጀክት ወይም የቆመ ኦብጀክት ካለ ምስል ሊኖሩ አይችልም ይሄ መስታወት ምስል አይፈጥርለትም ማለት ነው ስለዚህ መስታወቱ ላይ ምንም አይነት ምስል አታዩ ማለት ነው እዛ ኦብጀክት ላይ ከሆነ በደንብ አድርጋችሁ ተመልከቱት እንግዲህ ምናልባት እንግዲህ በዛ ያሉ ኮንሰፕቶች ናቸው ያሉት ቁጭ ብላቸው ቤታቸው ላይ ማስመሪያን ኮምፓስ ወይም ክብ የምናከብበትን ነገር እና እርሳሳችሁን በመጠቀም በደንብ ፕራክቲስ ማለት የተለያየ ቦታ ላይ ኦብጀክታችሁን እያስቀመጣችሁ እዚህ ክብ ውስጥ እነዚህን ሬስ ሶስቱን ህጎች በሶስት ህጎች መሰረት የሚፈጠሩ ሬስ ወይም ደግሞ እነዚህን ጨረሮች በመስራት ኦብጀክቱ የት ጋር ሊፈጠር ይችላል መቼ ይፈጠራል ትልቅ ነው ትንሽ ነው ኢንቨርትን የተገለበጠን ያልተገለበጠን ኦብጀክት የሚለውን በደንብ አድርጋችሁ ማየት ትችላላች ማለት ነው ስለዚህ እነሱ እነሱ ነገሮች ማየት እንችላለን ማለት ነው እዚጋ እንግዲህ ሪል ኦብጀክት ነው እያየን ያለ ነው እያልን ስናወራ የነበረው ምንድነው ከመስታወቱ ፊት ለፊት ስለሚመጣልን ነው እንግዲህ በደንብ ተመልከቱ ከመስታወቱ ፊት ለፊት የሚመጣ ኦብጀክት ከሆነ ሪል ኦብጀክት ብለን ወይም ደግሞ ከኦብጀክቱ ጋር ትክክል የሆነ ምስል ነው የሚሰጠን በዛ ላይ ደግሞ ቀኝ እጃችን ቀኝ ሆኖ ነው የሚቀመጠው ግራ እጃችን ደግሞ ግራ ሆኖ ነው የሚቀመጠው ምስሉ ላይ ይህንን ሪል ኢሜጅ እንለዋለን ከዛ በተቃራኒ ግን ቨርቹዋል ኢሜጅ የምንለዋለ ወይም ደግሞ እንግዲህ የሚፈጠረው ምስል ምናባዊ የምንለው ወይም ደግሞ ሶሪ እያልን የምንጠራው ምስል የሚፈጠር ይችላል እሱ በሚሆንበት ሰዓት እንግዲህ ምን ምን አይነት ነገሮች ሊኖሩ ይችላሉ የሚለውንም በደንብ አድርገን እዚጋ የምናይበት ይሆናል አሁን ይሄ የሚፈጠረው እንግዲህ ኦብጀክቱ የት ጋር በሚሆንበት ጊዜ ነው አሁን ኤፍ ላይ አይደለ ሰራ ነው ከኤፍ ወደ ፒ እናስጠጋ አሁን እንግዲህ በኤፍ እና በፒ መካከል እናርግ ሁሉንም እያየ ሁሉንም ኬዞች እያየ ነው ስለዚህ በኤፍ እና በፒ መካከል ኦብጀክቱን እንዲቆም እናርገው ልክ ይው ወሰድ ነው ከዛ በኋላ ልክ እዚህ ጋር ካስቀመጥ በኋላ የመጀመሪያውን ህግ አፕላይ እናደርግ ልክ ፓራላል ቱ ደ ፕሪንሲፓል አክሲስ ሄደ ሪፍሌክስ ሲያደርግ በፎከስ ፖንታ በኤፍ በኩል እንደሚያልፍ እናቃለክ ይህንን ጨረር ይሰጠናል ሁለተኛው ደግሞ ከሴንተሩ እንስራ ከሴንተሩ ተነስቶ ወደ ሄዱ የሚሄደው ተመልሶ ወደ ሄዳል ነው የሚል በሴንተሩ ይመለሳል አይደል የሚል ስለዚህ ሪፍሌክት የሚያደርገው በራሱ መስመር ላይ ንዝጋ ካያችሁት ወደ ሌላ አቅጣጫ አልሄደ እነዚህ የት ጋር ነው የሚገናኙ ፍስክዩት እነዚህ ጋር ሊገናኙ ይችላል አሁን በዚህ አቅጣጫ በኩል በተያዩት ይሄ ዳይቨርጅ ያደርገው ወይም እየሰፋ እየሰፋ ነው የሚሄደው ስለዚህ ይሄ በመካከላቸው ረከ እየሰፋ የሚሄድ ከሆነ እነዚህ እነዚህ ሁለት ላይኖች በዚህ በኩል መቼም ቢሆን ሊገናኙ አይችሉም በቃ ስለዚህ ሊገናኙ ስለማይችሉ ሊገናኙ የሚችሉት ወዴት ቢሄዱ ነው ወደ ተቃራኒ አቅጣጫ በዚህ በኩል ብንወስዳቸው እዚ ጋ ዩት ወደዚህ በኩል ኤክስቴንድ አደረገናቸው ወደዚህና ወደዚህ ሁለቱንም ኤክስቴንድ ብናረጋቸው የት ጋ ይገናኛሉ እዚች ነጥበ አልተገናኙም ሁለቱ እዚህ ጋ በደንብ ዩት እንግዲህ ይሄ ከመስታወቱ ጀርባ ስለሄደ ምን አደረግ ነው ነጠብጣብ መስመር ተጠቃመ ወይም ሂድን ላይ እንለዋለ ነጠብጣብ መስመር አደረግ ናቸው ይሄ ምናልባትም ፕሌን ሚረር የሚል ቪዲዮም ላይ ሊሆን ይችላል ፕሌን ሚረር ላይ ስንሰራ እንግዲህ ኢሜጅ የሚፈጠረው ከመስታወቱ ጀርባ ነበር ያ የሚፈጠረው ኢሜጅ ደግሞ የነበረው ቨርል ኢሜጅ ነው ትክክለኛ ኢሜጅ አልነበረ የሚፈጠረው ማለት ነው ስለዚህ እዛም ጋ ያየ ነው ኢሜጅ እንላለን ምክንያቱም ያ ኢሜጅ ከመሳወቱ ጀርባ ነው የተፈጠረው ልክ እንደዚሁም ኬዝ በተመሳሳይ ሁኔታ ልክ ይሄ ብርሃኖ በሚያልፍበት ሰዓት ለእኛ ለአይናችን የሚታየን በቀጥታ ቀጥታ መስመር ሄደ ኦብጀክቱ ጋ የተገናኘ ይመስልናል ስለዚህ ሁለቱም መስመሮች እናንተ አስምራችሁ ስትሰሯቸውና ይህንን ሁለቱንም አስረዝማቸው በምሰሩበት ሰዓት ኦብጀክቱ ዝች ጋር ኢንተርሴክት ያደረጋል ስለዚህ ሁለቱ ኦብጀክቱ ዝች ጋ ኢንተርሴክት ካደረገው የተፈጠረው ብጀክት ስለዚህ ጭንቅላቱ እዚጋ ይሆናል እግሩ እንደነገርኳቸው ኳቸው ጊዜም ፕሪንስፓል አክሲሱን አይለቅም እዚ ጋ ይመጣ ማለት ነው አያችሁ ስለዚህ እስካሁን ካየናቸው ምስሎች በምን ይለያል ማለት ነው ይሄ እስካሁን ካየናቸው ምስሎች የሚለይባቸው የተለያዩ ነገሮች አሉ አንደኛው ምንድነው ምስሉ ስ ምናባዊ ምስል ነው ከመስታወቱ ጀርባ የተፈጠረ ነው ከመስታወቱ ጀርባ የሆነ አካል አለ ብሎ ነው እየነገረን ያለው ምናባዊ ነው ሁለተኛ ነገር ደግሞ ኢሬክት ነው ቀጥ ያለ ነው ይለናል አያችሁት የስካውኖችም ነበሩ የተዘቀዘቁ ነበሩ አ ኢንቨርትር ነበሩ ወደ ታች የወደቁ ነበሩ ወይ ምስላቸው ጭንቅላት ወደ ታች ወደ መሬት የዞረ ነበረ እዚህ ጋ ግን ከያቸው ቀጥ ያለ ነው ልክ እንደ ኦብጀክቱ ቀጥ ብሎ የቆመ ነው ጭንቅላት ወደ ላይ ነው ያለው ስለዚህ ቀጥ ያለ ምስል ይፈጥራሉ ከዛ ደግሞ ላርጀር ዛን ኦብጀክት አያችሁት ከኦብጀክቱ በላይ ሆኖ ይታያል ጎልቶ ይታየናል ማለት ነው ያ ምስል ሌላኛው ደግሞ የተፈጠረው የት ጋነው ነው ቢሃይንድ ደሚረር አያችሁት ከመስታወቱ ጀርባ ነው የተፈጠረው ማለት ነው ስለዚህ ኦብጀክቱ በስርጉድ መስታወት ማስታወት ወይ በኮንኬቭ ሚረር ጊዜ በፎካስ ፖንቱ ና በፖል ወይም በኤፍትና በፒ መካከል ከተቀመጠ ሊፈጠር የሚችለው ምስል ከመስታወቱ ጀርባ መሆኑን መርሳት የለባቸውም ይሄ ደግሞ እነዚህን አይነት እስካሁን ያየናቸውን የናቸውን ባህርያቶች እንዳሉት መርሳት የለባቸው ማለት ነው ስለዚህ ይሄ ለምን ሊጠቅመን ይችላል የሚለው እ እንግዲህ ብዙ ጊዜ ወንዶች ጽማቸውን በሚላጭበት ጊዜ ወይም ደግሞ ሴቶች ሜካፕ በሚቀቡበት ጊዜ የዚህን አይነት መስታወት ሊጠቀሙ ይችላል ስርጉድ መስታወት መስታወቱን ምናልባት እናንተ ማየታችሁት ሊሆን ይችላል መስታት በምተበሳት ከርቭድ ነው ወይም ደግሞ ውስጡን ካያችሁት እንደ ኮንኬቭ ወይም ሰርጉድ ያለ ፓርት አለው ያ በሚሆን በሰዓት እንግዲህ የሚፈጠረው ምስል ወይም ደግሞ እኛ እኛ ያለ ነው የመስታውቱ እንግዲህ ሰንተር በጣም ትልቅ ስለሚሆን መስታወቱ ያው በደንብ ጥፍ አይደለም ካያችሁት እንደዚህ በጣም ጉድጉድ ያለ አይደለም ትንሽ ነው አጠፍ የሚለው ትንሽ አጠፍ ካለ ደግሞ ይሄ ሴንተሩ በጣም ወደ ኋላ ስለሚሄድ እኛ ባጭሩ ያለ ነው ወይም ደግሞ እኛ መስታወቱን በምንይዝበት ጊዜ የምንቆመው ወይም ይዘነው የምንቆመው በኤፍ እና በፒ መካከሉ ይዘነው የምንቆመው መስታወቱን ስለዚህ ያን በምናደረግበት ጊዜ መስታወት ምን ማለት ነው ፊታችንን በደንብ ጎላ አርጎ ያሳይናል ስለዚህ ወንዶች ጽማችንን በምናጭበት ጊዜ ያንን ቀረብ አድርገን በምናይበት ጊዜ ወይም መስታወቱን ወደ ኛ በምናደርገው ጊዜ በደንብ ዙም አርጎ ስለሚያሳይ በደንብ ግልጥ አርጎ ስለሚያሳየን እና ከፍ አርጎ ስለሚያሳየን የምንፈልገውን ቦታ በትክክል ሰውነታችንን ሳንቆርጥ እሱ ልናደረግ እንችላለን ሴቶችም እንግዲህ ሜካፕ በሚቀቡበት ጊዜ በደንብ ይህንን መስታወት በሚጠቁበት ፊታቸውን በደንብ ጎላ አርጎ ስለሚያሳያቸው የሚፈልጉት ቦታ ላይ በቀላሉ የሚፈልጉትን ቅርጽ የሚፈልጓትን ነገር ማድረግ ይችላሉ ማለት ነው ስለዚህ ብዙ ጊዜ ኮንኬ ስልጉድ መስታወት እያልን የምንጠራው የመስታወት አይነት ልንጠቀምበት የምንችለው ለእንደዚህ አይነት ፐርፖች መሆኑንም በዛው እንድታውቁት ነው ማለት ነው ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ስርጉድ መስታወት ወይም ደግሞ ኮንኬቭ እንግዲህ ኮንኬቭ ማለት እንግዲህ ዋሻ ማለት ነው ስለዚህ ልክ እንደ ዋሻ ብላችሁ ሰዱት እንደ ዋሻ ጎርጎድ ያለ ማለት ነው ስለዚህ ኮንኬቭ ሚረር በሚሆንበት ጊዜ ምን ምን አይነት ባህሪያቶች ይኖሩታል ምስሉ ሶሪ ኦብጀክቱ የሆነ ቦታ ላይ ሲቆም ምስሉ የትጋ ይፈጠራል የሚለውን ነገር በደንብ አርገን አይተናል ሌላኛውና ደግሞ ትልቁ ፖይንት ደግሞ ሶስቱን ህጎች አይተናል ሶስቱን ህጎች ሁሉጊዜ ቢሆን ማስታወስ ይጠበቅባችኋል ስለዚህ ኦብጀክቱ ላይ በሚያርፉበት ጊዜ ያን ሬ በምትወስድበት ጊዜ ከፕሪንስፓል አክሲሱ ፓራላል ሆኖ የሚሰራ ኦብጀክት ነጥሮ ሲመለሱ ወይም ሪፍሌክት ሲያደርግ በፎካል ፖይንቱ እንደሚያልፍ ከዛ በተጨማሪ ደግሞ ሁለተኛውን ህግ ስናየው ደግሞ በሴንተሩ በኩል የሚያልፍ ማንኛውም ጨረር ተመልሶ የመጣበት መስመር ተከትሎ እንደሚሄድ ከዛ በተጨማሪ ደግሞ ሶስተኛው ህግ ስናየው ደግሞ በፎከስ ፖይንቷ ወይ ደግሞ ኤፍ ብለን በምንጠራት ፖይንት የሚያልፈው ጨረር ነጥሮ በሚመለስበት ጊዜ ከፕሪንስፓል አክሲሱ ጋር ፓራራል ሆኖ እንደሚቀመጥ እነዚህ ነገሮች በደንብ አድርገን ማለት ነው እናንተን ቤታች ቁጭ ብላችሁ ይህንን ፕራክቲስ ማድረግ ነው ስለዚህ ኮምፓስ ማስመሪያና እርሳሶቻችሁን በመጠቀም ኢሜጅ ቤት ጋር እንደሚፈጠር በትክክል ማወቅ ትችላላችሁ ከዚ በተጨማሪ ደግሞ የተለያዩ መስታወቶችንም ስታዩ በደንብ ትክ ብላችሁ አስተውላችሁ እያቸው እንግዲህ እነሱም በደንብ የማስተውላችሁ ምክንያት ምን አይነት ኦብጀክት ሊፈጠ እንደሚችል ለምን አይነት ጥቅም እንደምንጠቀምባቸውን በዛው ማወቅ ትችላላችሁ ማለት ነው ስለዚህ ለዛሬ ያዘጋጅላችሁ ቪዲዮ ይሆናል ይህን ይመስላል ስለዚህ ሰላም ቆዩ